ወይንም ደግሞ ሌባ ሊሰርቅብን ይችላል ማለት ነው። የጠፋው ስልክ የት እንዳለ በየተኛው ኢንተርኔት ኮኔክትድ ሆኖ እንዳለ እና ማግኘት የምንችልበት አጋጣሚ ካለ የምናገኝበት፣ ካልሆነም ደግሞ በውስጡ ያለውን ማንኛውንም ፋይል ስልኩን ማግኘት ካልቻለን እንዴት ኤሬዝ እንደምናደርግ እና ስልኩን ደግሞ ባለበት ሴኪዩር የምናደርግበትን መንገድ ነው የምናየው ማለት ነው። ስለዚህ ወደ እንትኑ ስቴፕ እንሂድ። እዚህ ጋር በኢንተርኔት ብሮዝ ላይ ፋይንድ ማይ ዲቫይስ ብዬ እገባለሁ። ፋይንድ ማይ ዲቫይስ ብዬ ሲገባ እንደዚህ አይነት ኢንተርፌስ ያመጣልኛል። እንደዚህ አይነት ኢንተርፌስ ከመጣ በኋላ ፋይንድ ማይ ዲቫይስ በሚለው ክሊክ ታደርጋላችሁ፣ ወይንም በዚህኛው ላይ ክሊክ ታደርጋላችሁ ማለት ነው። ሉክ ሄር በሱ ላይ ክሊክ ታደርጉ። ይሄ ከመጣ በኋላ ምንድነው አሁን አይተል 616 የሚል ይሄ ነው። ይሄ አግኝታችኋል ማለት ነው። ከዚህ በኋላ ልክ እዛ አጠገብ ስትደርሱ ምንድን ነው የምታረጉት? ስልክ ወይ ከሰው ወስዳችሁ ወይንም ደግሞ ላፕቶፕ፣ ሌላም ነገር ዲቫይሶችን ተጠቅማችሁ ስልኩ እንዲጮይ ማድረግ ነው። ስልኩ እንዲጮይ ማድረግ ነው። አሁን ስልኩን አስጨዋል ለአምስት ደቂቃ፣ ቮሉሙን ኦፍ እንኳን ብታረጉ ለአምስት ደቂቃ ሙሉ ይጮሃል። ፕሌይ ሳውንድ ላዋለው ብዬ አቆማለሁ። ስቶፕ እኔ ስቶፕ ካላልኩም ዝም ብሎ ነው ብቻ። አሁንም እየጮኸ ነው ባለ ሁለተኛው አማራጭ ምንድን ነው? እዚች ጋር በምታዩበት ቦታ እዚህ አካባቢ ላይ ሴኪዩር ዲቫይስ ብዬ ገባለሁ። ከዛ በኋላ ኦፕሽናል ስልኬን መልስልኝ፣ እባክህ ስልኬን መልስልኝ ብዬ ጻፍኩ። እባክህ ስልኬን መልስልኝ ብዬ ከጻፍኩ በኋላ ምን ያደርጋለሁ? እዛ ቀፎ ውስጥ ያለውን ወይንም እዚህ ቀፎ ውስጥ ሰውየው በጠፋው ቀፎ ውስጥ ያለውን ሲም ካርድ እጽፋለሁ። 09 ለጊዜው 16 28 36 13 አልኩኝ። ከዛ በኋላ ሴኪዩር አድርግልኝ ነው የምለው። ሉክ አያችሁ ስልኬን መልስልኝ ብሎ ሴኪዩር አድርጓል። ይሄን ደጋግሞ እሱ ቢነካ ወደ እኛ ይደውላል ማለት ነው። ወደ እኛ ነው የሚደውለው ማለት ነው። ስለዚህ ባጭሩ ስልካችን የት እንዳለ እና በማን እጅ እንዳለ ማወቅ እንችላለን ማለት ነው። ሶስተኛው አማራጭ ምንድን ነው? ይሄን ሁሉ አድርገን ስልኩ ያለበትን ደርሰን ወይንም ደግሞ እዛ አካባቢ ለፖሊስ ማመልክተን በሆነ አጋጣሚ ይሄን ነገር ማግኘት ካልቻለን ያለን አማራጭ ምንድን ነው? በስልኩ ውስጥ ያለውን ዴታ ፎርማት ማድረግ ነው ማለት ነው፣ ወይንም እሬዝ ማድረግ ነው። በሰውየው ስልኩ እያለ እዚህ ጋር እሬዝ በሚለው እንገባለን። ይህንን ገብተን ሙልጭ አድርገን ዴታውን ፋይላችንን ደልተን ያው ቪዲዮም ብኖር ፎቶም ብኖር አንዳንዴ ሰው እንዲያይብን ማንፈልገው ዳታ ሲኖር እንጨነቃለን። ስለዚህ ያንን እንደልታለን ማለት ነው። የዛሬውን በዚህ ላይ እንጨርሳለን። ኔክስት ደግሞ በስልካችን ብቻ ኮምፒውተሮቻችንን እንዴት ኮንትሮል ማድረግ እንደምንችል ወይም ደግሞ ሰዎች ሲነኩ ማን እየነካ ነው፣ ፋይላችንን ማን ነከ፣ የተኛው ፋይል ተነካ የሚለውን ነገር በስልካችን ሆነን ኮንትሮል የምናደርግበትን ጊዜ እናያለን ማለት ነው። አይቲንክ ተከታትላችሁኛል ብዬ ነው ተስፋ የሚያደርገው። አመሰግናለሁ ማለት ነው።